ሞቼ ሬሳዬ እንደሚመጣለት ከመቃብሬ በላይ ቀይ አበባ እንዲያስቀምጥልኝ ተሰማም ማለት ነው። እኔ ለብሩ ብዬ ሳይሆን ለፍቅር ብዬ እንደሞት ከመቃብሬ በላይ ቀይ አበባ እንዲያስቀምጥ ፈልጋለሁ። አላማስብ እኮ ታንክ ነው ብለን ብዙ ነገሮችን እናደርጋለን። ነገሩ እንደዛ አይደለም። በእነዚህ አይነት መንገዶች ብዙ ስድቦች ይመጣል። ለምን? ለልጅቷ ግን መልክት ሰላም አለይኩም ወራህመቱላሂ። ለልጅቷ ግን መልክት ይመጡ ናቸው። ሰላም ናቸው። እኔ አልሐምዱሊላህ ሰላም ነው። ለቻናል አዲስ ሆናችሁ ሰብስክራይብ አድርጉ፣ በዛም ላይክ አድርጉ፣ ከቻላችሁ ሼር አድርጉ። እኔ ግን ዛሬ በአማርኛ ማውራት የፈለኩበት ነገሮች አሉኝና በአማርኛ ማውራት የፈለኩበት መንገዶች ለምን ካላችሁኝ፣ የሆነች ልጅ ያፈቀርኩ ልጅ ብሬን ወስዶኛል እያለች ናት። እያለቀሰች ነበረች ሰሞን ተክታክ ላይ ወጥታ በጣም ነበር እያለቀሰች ያለች እና እኔ ግን ዛሬ ማውራት የምፈልገው ነገሮች አለ። ሁለተኛ ቪዲዮን ዛሬ አይቼዋለሁ ቲክቶክ ላይ ሲገባ የሄድኩ የእሷ ፎሎም የለኝም። ያው ሼር ስለማያደርጉት እኔ ላይ ደርሲ። ዛሬ ግን ለእሷ መልእክት አለኝ፣ ለልጇ ግን መልእክት አለኝ። መልእክቱ ምንድን ነው? ለብር ሳይሆን ለፍቅር ብዬ ነው ህይወቴን የሚያጠፋው የምትል ነው ቃል የሰማሁት። አለማሰብ እኮ ብዙ ነገር እናወራለን። አለማሰብ እኮ ፕራንክ ነው ብለን ብዙ ነገሮችን እናደርጋለን። ነገሩ እንደዛ አይደለም። በእነዚህ አይነት መንገዶች ብዙ ስድቦች ይመጣል። ለምን? ለልጅቷ ግን መልእክት ምን እንደሆነ ልንገራቸው። ልጅቷ ለብር አይደለም ለፍቅር ብዬ ህይወቴን አጣፋለሁ የምትል ነው። ብዙ ሰዎች ኮመንቱ ሲያዩ፣ ብዙ ሰዎች ስርስር እየሄዱ በጣም አንዱ ስድብ፣ አንዱ ቀልድ፣ ብዙ ነገሮች አለው። ለእሷ መልእክት የሚሆን ነገር የለም ኮመንት ስር ማለት ነው። ለእሷ መልእክት የሚሆን ነገር የለም። ለብር አይደለም ለፍቅር ብዬ ህይወቴን አጠፋለሁ። አንድ ሰው ካጣሽ ሌላ ሰው ሊመጣ ሊሆን ይችላል። እቺ ልጅ ስደት ላይ ቁጭ ብላ ህይወቴን አጠፋለሁ ስትል ለምንድን እንደዛ የምትለው? አስፈላጊ አይደለም። አንደኛ እናቷ ይህን ቪዲዮ ቤታይስ ሌላ ችግር ነው። ምናልባት ለእናቷ ይህን ቪዲዮ ቢያደርሱስ? እኔ አረብ ሀገር ላይ ነኝ ብሎ እንደዛ ማውራት ወይ በንዴት ሊሆን ይችላል። ይሄ ማድረግ ግን ማሰብ አለባት። ገንዘብም ጠፋ በቃ። አዎ ማንኛውም ገንዘብ ሊጠፋ ሊሆን ይችላል። ግን ለገንዘብ ብዬም ለሌላ ሰውም ብዬም ህይወቴን አጠፋለሁ የሚል መልእክቶች በጣም ከባድ ነው። ለልጅቷ ቅርብ የሆናችሁ መምከር አለባችሁ። ለምን ገንዘብ ከጠፋ ህይወትሽ ግን ካለ ገንዘብ ይመጣል። ህይወትሽ ግን ከጠፋ አይደለም ገንዘብ ምንም ማገኛት ምንም አይገኝም። ስለዚህ አማራጭ ህይወቱ ማጥፋት ሳይሆን አማራጭ ገንዘቡን የወሰደ ሰው፣ እሷ ያፈቀረችው ሰው ገንዘብ ወስዶ ስለጠፋ ሰርቷ ማሳየት ግዴታ ነው። ለምን አንድ ሰው አፍቅራ ነው ዛሬ ቀን እሱ ግን ያው ሰበቡን አድሮ ገንዘብ ወስዶ ጠፍቷል። ኦኬ ግን እሷ እዚህ መልሷ አሁንም ዛሬም ገንዘብ ወሰደ አሁንም አፍቅራሃለሁ የምትል ነገሮች ነው ካይገባኝ። ለነገሩ እስቲ ቪዲዮን ልትሰሙ ተስፋ አድርገዋለሁ። ግን ምከሯት፣ አማራጭ አይደለም። አንድ ሰው ህይወቱን አጠፋለሁ የሚል ለገንዘብ ወይ ለሌላ ሰው ምናልባት ሌላ ሰው አፍቅሮ ህይወቴን አጠፋለሁ ማለት ከባድ ነው። ለምን ድል ነው ለሰው ብላ ህይወቷን የምታጠፋው? ለእናቷ አስባለች፣ ለቤተሰቧ አስባለች። ሰው ወጣች ትላንትና በሰላም
ከቤት ያወጣች ነው። ኦኬ በሰላም ከቤቷ ከናቷ ቤት ከአባቷ ቤት ይወጣች። ዛሬ ቀን ግን ስደት ላይ ቁጭ ብሎ ዩቲን አጥፋለሁ ስትል እናቷ ቤት ሰማስ ምንድነው የሚፈጠረው? ግራ ገባኝ። ይሄንን ምንድነው የሚፈጠረው? አድርሱለት። ለምን ጥሩ አይደለም እንደዚህ ነው የሚለው። እናቷ ቤት ሰማስ ለእናቷ መኖር የለባትም? ማንኛው ሰው አክራ ያጠፋል። ማንኛው ገንዘብ ከሆነ ይጠፋል። ግን ዩቲ ላይ እርምጃ ወስደዋለሁ ማለት ይከብዳል። አለማወቅ ይሄን ትክክል ነው። ገንዘብም ከጠፋ ላናደል ሊሆን ይችላል። ሰው ማፍቅሮ ማጣት ከባድ ነው። ግን ማድረግ ያለባት ለእናቷ ለአባቷ ማሰብ ነው። በቃ አደርሱላት። ልጅቷን ለሷ ቅርብ ሆናችሁ ምክሯት። ገንዘብ ከሆነ ይመጣል። የሁለት አመት ብር ወስዶ ነው የጠፋ አለች። ያው ቪዲዮን እንደሰማት ከሆነ ለነገሩ ግን እሷ ማድረግ ያለባት ለእናቷ መኖር አለባት። በቃ ምክሯት። ለእሷ ቅርብ ሆናችሁ ምክሯት፣ ንገሯት። ጥሩ አይደለም። ለምን እናቷ ዛሬ ምናልባት እናቷ ይህን ቪዲዮ ቢታይ ምንድን ነው የምትለው? ልንቀት ሊሆን ይችላል። እሷ ለቤተሰብ ማሰብ ነው። ዛሬ እሷ ህይወቷን ብታጠፋ ግን ቤተሰቡስ ምንድን ነው የሚለው? ይጸጸታል። ነገሩ እንደዛ ሳይሆን ምክራት፣ ለእሷ ለጆታ ቅርብ ሆናችሁ ምክራት። ይህ መልዕክት ነው። እንደዚህ አይነት ሰዎች ካሉ ትምህርት ይሆናል። ለምን ለገንዘብ ብሎ ማንኛውም ሰው ለገንዘብ ብሎ ህይወቱን ማጥፋት ማለት ይከብዳል እንዴ? ገንዘብ ካጠፋ ተሰርቶም ይመጣል። ምን ያህል ቢያናደደም ምን ያህል ችግር ብታሳልፍም ግን ህይወት ማጥፋት ማለት መልዕክት አይደለም። ስለዚህ ምክሯት። ልጅቷን ለእሷ ቅርብ ሆናችሁ ምክሯት፣ ንገሯት። ይህንን የመልዕክት በዚህ አጋጣሚ ይህ ነው የኔ መልዕክት። በአማርኛ ማውራት የፈለግኩት ለዚህ ነው። ለልጅቷ ምክሯት፣ ንገሯት። እሷ ቅርብ ሆናችሁ መምከር አለባችሁ። ገንዘብ ከጠፋ ግን ዛሬ ልጅቷ እርምጃ በህይወቷ ላይ እርምጃ ብትወስድ፣ ለእናቷ ግን አለማሰብ ነው። ከባድ ነው እንደዚህ አይነት አለማውራት። ለቤተሰቡ ማሰብ በጣም ጥሩ ነው ብዬ አስባለሁ። ይህ እኔ መልዕክት ነው። ሼር አድርጉት። ለእሷ ቅርብ ሆናችሁ የሚከሯት በቃ አግባብ አይደለም እንደዚህ አይነት ንግግር ማለት ነው። ማንኛውም ሰው መሆን ትምህርት የሚወስድበት ሰው የለም እንደዚህ አይነት ቪዲዮ ላይ ለምን ከባድ። ስለዚህ መልዕክቴን ልትሰሙ ተስፋ አደርገዋለሁ።